ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ መልካም፣ ሁሉ ፒስ። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ነገር ደግሞ የጠፋን ፎቶ እንዴት አድርገን በቀላሉ መመለስ እንደምንችል ዛሬው ነው አሳያችኋለሁ ማለት ነው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። ለቻናሌ ደግሞ ቤተሰብ ከሆናችሁ ከልብ አመሰግናለሁ። ላይክ ሼር በማድረግ ለጓደኞች ያጋሩልኝ፣ አመሰግናለሁ። እሺ፣ በመጀመሪያም አፕሊኬሽኑን ለመውረድ ወደ ፕሌይ ስቶር እንገባለን። ከዛ እዚህ ጋር ሰርች የምናደርግበት ቦታ ላይ ሄደን ዲስክ ዲገር ብለን ሰርች እናደርጋለን ማለት ነው። እሺ፣ እንደዚህ በምናደርግበት ጊዜ ይሄ አፕሊኬሽን ይመጣል። እኔ ኦልሬዲ ኢንስቶል ስላደረኩት ኦፕን ብሎ ይመጣል። ለእናንተ ደግሞ ኢንስቶል ብሎላችሁ ይመጣል ማለት ነው። እንደምታዩት እዚህ ጋር ወደ 100 ሚሊዮን የሚሆን ሰው ይህን አፕሊኬሽን ዳውንሎድ አድርጎታል ማለት ነው። በጣም አሪፍ፣ በጣም አሪፍ እና አሪፍ ነው። ይህ አፕሊኬሽን ደስ የሚለው ነገር ከፋብሪካው እንደመጣ የነበረው ፎቶ ድረስ ይመልስልናል ማለት ነው። አስቡት እንግዲህ ከስልኩ ከተሰራ ጀምሮ ውስጡ የነበረውን ፒክቸር በሙሉ መመለስ ይችላል ማለት ነው። እሺ፣ ወደ አፕሊኬሽኑ እንግባ። እሺ፣ ገባን። ከዛ ልክ እንደዚህ ያመጣልናል። እዚህ ጋ ምን ይለናል? ስታርት ቤዚክ ፎቶ ስካን የሚል አለ እዚህ ጋ እንደምታዩት፣ እሱን እንነኳዋለን አንዴ። እሺ፣ በመቀጠል እዚህ ጋ አለው እንለዋለን። እሺ፣ እንደምታዩት አሁን መፈለጉን ጀምሯል። ብዙ በጣም ስካን ስለሚያደርግ ብዙ ሰዓት ትንሽ እንደ ፋይላችሁ ነው፣ እንደ ፋይላችሁ ብዛት ትንሽ ሊቆይባችሁ ይችላል እና በራሱ ሰዓት ሪከቨር ያደርጋል። እንደምታዩት እዚህ ጋር ስካን ኮምፕሊት ብሎ ጨርሶልኛል። ወደ 1331 ሪከቨሪብል ፋይል እዚህ ውስጥ አስቀምጦልኛል ማለት ነው። እሺ፣ እዚህ ጋር አሁን የፈለግነውን ፋይል እንዲገባልን ወደ ስልካችን ቀጥታ እንዲገባልን የፈለግነውን ፋይል ማርክ እናደርጋለን። ማርክ እናደርግና እዚህ ጋር እንደምታዩት ሪከቨሪ የሚላል አይደለ? ይኸው እዚች ጋር እንደምታዩት እዚች ጋር ሪከቨሪ የምትሏን አንዴ እንነካታለን። ከዛ ቀጥታ ሴቭ ፋይል የሚለውን እንነካለን። ወዴት ይግባሉት የሚለውን እንመርጣለን ማለት ነው። ወደ አንዱ እንመርጣለን። እሺ፣ ከዛ ይገባልና ማለት ነው። እሺ፣ ቀጥሎ ያለው እንዳሳያችሁ እዚህ ጋር ደግሞ ክሊር አፕ የሚላለ ምንድን ነው? ይህንን አፕሊኬሽን ሰው ጭኖ እና ሪከቨሪ ሲያደርግ እዚህ ውስጥ መግባት የሌለበት ማለትም ፐርማነንትሊ ዲሌት እንዲሆን ይህን ዲሌት በእንደዚህ አይነት ዲሌት ካረጋችሁት ማለት ነው እስከ መጨረሻው ይጠፋል። ካለምንም ሪከቨሪ ማለትም ምንም አይነት አፕሊኬሽን ሪከቨሪ ብንጭንበት ይህን ፒክቸር መልሶ ሪከቨር ማድረግ አይችልም ማለት ነው። ፐርማነንትሊ ነው የሚያጠፋው። በጣም ደስ የሚልና በጣም አሪፍ አፕሊኬሽን ነው። እንደወደዳችሁ ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ የሆኑ በቀጣይ ቪዲዮ እስክንገናኝ ይመቻችሁ።